لسان الحق يحق أن ربت. بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين سيدنا محمد وعلى آله وصحابته الطاهرين. ውድ የቻናላችን ተከታታዮች እንደምን አላችሁ? እንደምታወቀው በመውሊድ ጉዳይ ወይም ዙሪያ አንድ ነገር እየተነጋገርን በክፍል 1 እና በክፍል 2 ቀጥለናል። ይሄ ደግሞ ኢንሻአላህ አሁን በክፍል 3 በቀበለናል። ኢንሻአላህ እስከመጨረሻው ድረስ በመከታተል እንድትጠቀሙ በአላህ ስም አጋብዛለሁ። ኢንሻአላህ ገባ ብላችሁ አትወጡ። ይሄንን ቪዲዮ ደግሞ ወይም እንዲህ አይነቱን ሐሳብ ለህት ወንድሞቻችን ሐቅ ለሚከተሉ ሁሉ እንዲደርስ ሸር ሸር በማድረግ ኢንሻአላህ እንድትተባበሩን ኢንሻአላህ በአላህ ስም እንጠይቃለን። ኢንሻአላህ በአላህው አፊዝ ኢብኑ አልሐጀር አልአስቀላን رحمه መውሊድን ደግፈው ከጻፉ ከተናገሩ ፈተዋ ከሰጡ አውራው መሆኑን አንስተን ነሐፊዝ ሶዩቲ ነሐፊዝ ሰኻዊና ሌሎችንም አንስተን ለማየት ሞክረን ነበር። ኢንሻአላህ እነዚህ ኡፋዞች ያበቁትን ነገር ያስቀመጡትን ነገር በዚህ ባህር በሆነው ኢልማቸው አቅማቸው ሱብሃንአላህ ያስቀመጡትን ነገር ማንንም ሰው ብድግ ብሎ አይበቃም የሚልበት ምንም መስፈርት እንደሌለ አይተናል። አይደለም እንዴ? አቀላለውና ለሚያስተነተን ሰው የሐፊዝ ሐጀር አልአስቀላን ብቻ ይበቃው ነበር። ወላኪን ህዝቡን ደሊል ሊዳኙ አልቻለም። መረጃ ሊዳኙ አልቻለም። የጉልበትና የኃይል ስለሆነ ማለት ነው። ስለዚህ ኢንሻአላህ ከውጭ ሀገር ሞዲድን ደግፈው የተናገሩ የጻፉ ዑለሞችን ዑለማ ብቻ ተብለው የሚታለፉ አይደለም ሁፋዞችን አለፍ አለፍ ብዬ ለመጥቀስ ሞክሬያለሁ። ምክንያቱም በርካቶች ናቸው፣ እጅግ በጣም በርካቶች ናቸው ማለት ነው። የሙሐመድ አለይሂ ሰላቱ ወሰላም አስተምሮ ትክክለኛው አቂዳን ጨምሮ የመጣባቸው የተላለፈባቸው የአህሉ ሱና ወልጀማዓ ዑለሞች ናቸው እነዚህ። ማንንም ይውደድ ማንንም ይጥላ ሐቁ ግን ይሄ ነው። ሌላው ትላንትና እንደዚሁ ጀምሮ ዝም ብሎ በእኛ እንደዚሁ ትላንትና የመጣ አስተምሮትና የመጣ አቂዳ ምናምን ምናምን የሚሉት እሱን ኢንሻአላህ በጊዜው ወደፊት እመጣበታለሁ እንጂ ሐቁ ግን እምነቱ የረሱል አለይሂ ሰላቱ ወሰላም እምነት የመጣውና የተላለፈው በእነዚህ ቀደም ብዬ በክፍል 2 በተቃጥቀስኳቸው ዑለሞቻችን ነው። ስለዚህ ከዛም የምንረዳው መውሊድን ያከብሩ የነበሩ ሰዎች ጃሂሎች ነበሩ ወይስ ዑለሞቹ በሚለው ስለነበረ ንግግራችን የቀጠለው መውሊድን ያከብሩ የነበሩት ወይም የመከሩት የጻፉትና የደገፉት እጅግ በጣም ዒልማቸው የራቀ የመጠቀ ኡፋዞች መሆናቸውን በሚገባ ለመረዳት ይቻላል ማለት ነው። ከዛ ወደ ሀገር ውስጥ ስመጣ የኢትዮጵያ ዑለሞች ኢንሻአላህ የኢትዮጵያ ዑለሞች ምን አሉ የሚለውን ለክፍል 3 አስቀምጬ ነበር ያለፉት ማለት ነው። ከዛ በፊት ግን ሐፊዝ ኢብኑ አልሐጀር አልአስቀላን እነዛን ሐዲሶቹን አንስቶ የአሹራን ጾም ሲጾሙ የሁዶች ረሱል አለይሂ ሰላቱ ወሰላም ነህኑ አውላ ቢሙሳ ሚንኩም የሚለውን አንስተው የታሪካዊ አጋጣሚን እየጾሙ እያከበሩ ነበረ ከናንተ ይልቅኛ የተገባነን ብለው አለይሂ ሰላቱ ወሰላም እንደ ጾሙና ጾምንም በእኛ ላይ እንዳዘዙ በሚገባ ለማየት ሞክረናል። ከዚህ ሐዲስ የምንረዳው አሉ ሐፊዝ ኢብኑ አልሐጀር አልአስቀላኒ አንደኛ አላህ ትልቅ ውለታ የዋለበትን ዕለት ማሰብና ማላቅ እንደሚገባና በዓሉ ወይም እንትኑን ይሄንን ምስጋናውን ደግሞ በጾምም በሌላ ኢባዳ በሆኑ ነገሮች ማሰብና ማከበር እንደሚቻል ሐፊዝ ኢብኑ አልሐጀር አልአስቀላን ጠቅሰዋል ማለት ነው።
ምክንያቱም አላህ ብዙ ችሮታን ውለታን ለኛ ውሏል እንደምናቀው ከዋለልን ትልቅ ውለታ ደግሞ ለኛ ለመሐመድ উম্মት የረሱል አለይሂ ሰላቱ ወሰለም መሰጠት ነው በሚል የቁርአን አያ ጠቅሰ ሁሉ አስቀምጣዋል አዑዙ ቢላሂ ሚነ ሸይጧኒ ረጂም لقد من الله على المؤمنين إذ بعث فيهم رسولا من أنفسهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين صدق الله العظيم ይሄንን አንስተው ምን አለና አላህ ሱብሃነሁ ወተዓላ በርግጥ ሙእሚኖችን እኮ ትልቅ ውለታ ስጦታ ሰጠናቸው ትልቅ ውለታ ዋልንላቸው ከራሳቸው ወገን ወይም ጎሳ የሆነ ነብይ በነሱ ላይ ቁርአንን ወይም አንቀጽን የሚያነብ የሆነን የሚጠራቸው kitabን እና ህክማን ጠበብን የሚያሳውቃቸው የሆነን ነብይ በላክንላቸው ጊዜ በርግጥም ትልቁ ውለታ ወነልላቸዋል የሚለው ሐፊዝ ኢብኑ አልሐጀር አልአስቀላን ከገለጹ በኋላ ይህ እንግዲህ ነብያችን አለይሂ ሰላቱ ወሰለም ትልቁ ውለታና ጸጋም ሆናቸው መረዳት ይቻላል ብለው ነው እ እዛው ቀጥሎ ምን ይላል እናንተ በርግጥ በጥሜት ላይ ነበራችሁ በጥሜት ላይ ነበራችሁ في ضلال مبين نبراچو بتميت لاي نبراچو رسول الله صلى الله عليه وسلم سيمتو كزح تميت وطاچو حل يالنا الله سبحانه وتعالى بالقران لاي مالتنو ايدلم لي او لا اندمتاقوت كنبيو مولد بلاي منو مياسدست نظر الله የነብዩ መወለድ ያላስደሰተው ሰው ምን ሊያስደሰተው ይችላል ወንድሞች እህቶች سبحان الله የነብዩ መወለድ ያላስደሰተው ሰው ምን ሊያስደሰተው ይችላል የነብዩ መወለድ እኮ ነው የሰው ልጅ ካውሬነት ወደ ሰውነት ያመጣው የነብዩ መወለድ እኮ ነው የሰው ልጅ ህይወት ያለውን ይቀብር የነበረውን የአረብን ህዝብ ጨምሮ ወደ ሰውነት ያመጣው የረሱል አለይሂ ሰላቱ ወሰለም መወለድ እኮ ነው ዊላዳ እኮ ነው سبحان الله የነብያችን አለይሂ ሰላቱ ወሰለም መወለድ ያላስደሰተው ሰው ምንም ሊያስደስተው አይችልም الله سبحانه وتعالى በሌላ አያ ነብዩ الرحማ የዝነቱ ነብይ በመሰጠታችን እንድንደሰት እንደዚህ ያዘናል ኡልቢ ፈድሊላሂ ወቢራህመቲ ፈቢዛሊከ ፈሊፍራሁ ወኸይሩ ሚማ ይጅማኡን አላህ ብለበላቸው አንተ ሙሐመድ ሆይ ቢፈድሊላሂ ወቢራህመቲ በአላህ ረህመት ባላህ ችሮታ فبذلك فليفرحوا ተደሰቱ ብለህ በላቸው አላህ ተደሰቱ وخير مما يجمعون እሱኮ ከሰበሰባችሁ ሀብትና ንብረት በላይ ነው ብለህ በላቸው አንተ ሙሐመድ ካካበታችሁት በላይ ካካበታችሁት ከሰበሰባችሁት ሀብት በላይ ነው ብለህ በላቸው ሙሐመድ ሆይ خيرون مما يجمعون الى ان الله سبحانه وتعالى فبذلك فليفرحوا شروطا يميلون شيخ العلوسي بتلك نا متوق بهناو القران تفسيراته يمتوق تعلق عليم يهنن انقص يابررو من يلالو برغتم نبياچن اذنت مهوناچو غلصنو وما ارسلناك الا رحمه للعالمين برغتكو للعالم اذنت ادرغن بيون انجي لليلا الله كنهم بمالك
ራህማ የሚለው እዝነት የሚለው በቀጥታ የሚመለከተው ነብያችንን አለይሂ ሰላቱ ወሰለምን መሆናቸውን አመላክተዋል ማለት ነው። ኢብኑ አባስም ራህማ የሚለውን ነብዩ አለይሂ ሰላቱ ወሰለምን እንደሚመለከት ኢብኑ አባስም ሳይቀር አስቀምጠዋል። ስለዚህ አላህ ሱብሃነሁ ወተዓላ በተከበረው ቁርአኑ ላይ قل بفضل الله وبرحمته فبذلك فليفرحوا خير مما يجمعون بنبياችን መሰጠትና መለገስ እንድንደሰት አዟል ማለት እንዴት እንደደሰት ጌታችን ሆይ ነው አሁን ጥያቄው በፈልጋችሁት ስፈልግ በመጾም ስፈልግ ተሰባስበ ሶደቃ በመስጠት ስፈልግ ነብያችን አለይሂ ሰላቱ ወሰለም በመወደስ ስፈልግ አላህን በማውሳት በማንኛውም ኸይር በሆነ ነገር ላይ ማለት ነው አምሮ በመጥለቅ ነው አላህ Subhanahu Wa Ta'ala እየተናገረ ያለው ማለት ነው። በፈልጋችሁ መልኩ ነው እንደሚታወቁት አንድ ሰው ደስታው የሚገልጸው በግዛት እንደተለመደው ግን ደስታ የሚገልጸው በመንደነው Subhanallah ተሰባስቦ አዳቡን በጠበቀ መልኩ ማለት ነው ለሚስኪኑ ሁሉ ይያበሉ ይያጠጡ አላህን ይያወሱ ረሱላችንን አለይሂ ሰላቱ ወሰለም ይያወደሱ አሁን በሚደረገው መልኩ ማመስገን ወይ ማከበር ወይ ማላቀለም ማለት ነው። እንግዲህ ቁርአንም በዚህ መልኩ የረሱላ አለይሂ ሰላቱ ወሰለም ወላዳ በሚገባ እንደሚደግፈውና እንደማይከለከል ዑለሞቹ በሚገባ ይሄንን ጠቅሰው አስቀምጠዋል። ይሄን አንቀጽ አለይሂ ሰላቱ ወሰለም ወላዳ ማላቅ ምስጋና ነው ሽክር ለላህ ነው። አሁን የነብያችን ወላዳ ተሰባስበን እንደዚህ እናደርገው እናበላው እናጠጣው ሌላም ነገሮች በውስጡ የረሱላችን አለይሂ ሰላቱ ወሰለም ታሪክ እናነበው ሽክር ለላህ ነው ለላህ ምስጋና አላህ ይሄንን ነብይ ለሰጠን ጌታ ምስጋና ማቅረቢያ ነው ማለት ነው። ስለዚህ በቁርአኑም ቢሆን የሚከለከልበት ምንም ምክንያት እንደሌለ እንደውም የሚደገፍበት ነገር እንደሚያይልና እንደሚጠነክር ቀደም ብዬ ተከስኳቸው የቁርአን አናቀጾችን መመልከት ይቻላል ማለት ነው። ልብላለው አቀላለው ትንሹ ነገር ይበቃል። ነው ወደ ሀበሻ ዑለሞች ስመጣ በሀገራችን ኢትዮጵያ እስልምናን ከተቀበለች ጀምሮ አያሌ ዑለሞችን አበርክታለች። አያሌ ዑለማ የውጭን ሀገር ሳይቀር አረብ ሀገርን ሳይቀር በየመስጂዳቱ በኢማምነትና በማቅራት በኢልም ዘውታሪ የነበሩ ዓለም ያወቃቸው ዓሊሞችን ያፈራች ሀገር ናት እቺ ሀገር። እኛ ኢልም የሚወሰድብን እንጂ የምንቀበል ወይም የምንከጅል ሀገር አይደለችም ሀበሻ። የሀበሻ ዑለሞች በሚል ታሪክ አሁን በፊትም ቀደም ብዬ አንዳንድ ነገር ነካክቻለሁ ወደፊትም ኢንሻአላህ አላህ ጊዜውን ከሰጠኝ መጣፈታለሁ። በተለይ በ19ኛው ክፍለ ዘመንና በ20ኛው ክፍለ ዘመን የነበሩ ዑለሞችን እንደምሳሌ መጥቀስ ይቻላል ማለት ነው። ስለዚህ ይቻ ሀገር ካፈራቻቸው ዑቁና ብቁ ከሆኑ ዑለሞች አንዱ ሸህ መሐመድ ሸረፈዲን ወይም መሐመድ ሸህ መሐመድ ሻፊ ረሂመሁላህ ይገኙበታል። ጀማነጉስ ሙጃሂዶ አሳቸው በዘመኑ እስልምና እንደዛሬው ተስፋፋ ላኢላሀ ኢላላህ ያለ ሰው በደም በማይገኝበት በዛ ዘመን ላይ እስልምናን በዚህ ሀገር ውስጥ ለማስፋፋት ከፍተኛ ጥረትና ርብርብ ያደረጉ ነበር። እና ጂሃድ ባድርግ ይሻላል ወይ ይሄን ኩፋርና በእስልምና ላይ የዘመተ ያለብኝን ጥላት ለመዋጋት አቅሜ ይቻለውን ሁሉ ማድረግ አለብኝ ጂሃድ ይያሉ ያስቡ ነበር። በዚህ ጉዳይና በመሳሰሉ ጉዳዮች ላይ ፈቃድ ለመጠየቅ ወደ መካ ወደ መዲናቱ ለመናወራ እንዳመሩ ይነገርላቸዋል። እዛ በወቅቱ የነበሩትን የመካ ሙፍቲ ጋር ተገናኝተው ሎጂስቲክና የጂሃድ ፈቃድ በጠየቋቸው ጊዜ ሙፍቲው ምን ቢሉ ጥሩ ነው አይ እንደ ኢትዮጵያ ባለች ሀገር ጂሃድ የሚለው ነገር አያዋጣም ትንሽ አስቸግራም አሁን ነገሩ ገና ነው ይልቅስ ሌላ ምክር ለምከረህ በሰይዳችን ወላዳ በነብዩ መውሊድ እንተሰብሰቡ እያልክ ህዝብህን እየሰበሰብክ አስተምር በማለት ለሸህ መሐመድ ሻፊ ረሂመሁላህ ነግሯቸዋል።
መሐመድ ሻፊ በመካ ለሶስት አመት ቀድር ይሃል እዛ ከቆዩ በኋላ የተለያየ ዒልም ከተለያየ ዑለሞች ሲገበዩ ቆይተው ወደ ሀገራቸው ተመለሰዋል። በዛም መሰረት መውሊድን በሚገባ በሐሪማቸው እየጀመሩ ህዝብን እየሰበሰቡ ዳዕዋ ያረቡና ያስተማሩ በሚገባ በርካቶችን ወደ እስልምና ጋብዘውበታል። የዚች ሀገር እስልምና የቀናውና እዚህ ደረሰው በቀጥታም ይሁን በተዘዋዋሪ ሐቁን ለሚቀበል ሐቅ ለሚዳኘው ሰው በመውሊድና በመውሊድ ብቻ ነው። ይሄ ምንም ጥርጥር የለውም። መውሊድ ለኢትዮጵያ እስልምና መስፋፋት ትልቅ ሚና ተጫውቷል ማለት ነው። ቀላል አይደለም። ይሄንን ጉዳይ ለማውራት እንኳን ብዙ ጊዜ የሚወስድ ነገር ስለሆነ እንደዚሁ ለለፈው እና ሸ መሐመድ ሻፊ ረሂመሁላህ ለጀማሉ ለአኒ አስተላለፉ። ጀማሉ ለአኒ ደግሞ ለደረሳቸው ለሻህ አህመድ ዳኒ አስተላለፉ ማለት ነው። ይሄንን ጉዳይ ሻህ አህመድ ዳኒ ረሂመሁላህ እና እስከ ሶስቱ ያሉት የዳና ከዋክብቶች በሙሉ መውሊድን እየተቀባበሉ ህዝብን እየሰበሰቡ ሲቀርጹበት ሲያስተምሩበት አያሌ ዘመናት አልፏል። ሻህ አህመድ ዳኒ መውሊድን አማና ከተቀበሉ በኋላ ከዚህም በዘለለ በዚክርና በአውራድ በራምሳውን ኪታብ እንደምናቀው ነው እና በሌላ የተራ የመንዙማ ግጥሞችና ሌሎችንም በማጅብና በማጠናከር በመላ ሀገራችን በሐሪማ ደረጃ እንዲስፋፋ እንዲሰራጭ አድርገዋል። ሸህ አህመድ ዳኒ እጅግ በጣም ግዙፍ የሆነ ዕውቀት የነበራቸውና አሁን የሀገሪቱ ዓሊሞች በጠቅላላ በቃጥባር ብትሄድ በአብሬት ብትሄድ በየትም ሀገር በገጣበ በየትም በሾንከይ በየትም ሀገር ብትሄድ አውራዎቹ ዓሊሞች የዳንዩል አወል ረሂመሁላህ ድረሶች እንደነበሩ መገንዘብ ይቻላል። ዳንዩል አወል በሁሉም ዒልም ለፈን የበቁ ነበሩ። በላጋ ያቃሉ፣ መንጢቅ ያቃሉ፣ ሶርፍ ያውቃሉ፣ ነህው ያልቃሉ። ምንም የማያውቁት ነገር አለ ለማለት አያዳግትም አያስደፍርም ይላሉ ያዩዋቸው የደረሱባቸው ታሪካቸውን ሲያስቀምጡ። ሱብሃንአላህ። ታዲያ እንዲህ ያሉት ዓሊሞቻችን ናቸው እንዴ ጃሂሎቹ? እስኪ ሄዶቹ ወንድሞቼ በደንብ እናስተንተን። ሸሰይድ ኢብራሂም ጫሊን ረሂመሁላህ መቼም የማያውቅ እንኳን የለም። የእሳቸውን እንኳን ዒልም ብንመለከት ሀገር ውስጥ የሚቀሩት ኪታብ አጥተው ወይም አልቆ ማለት ነው ጨርሰው ብዙሃኑን ነገር ዒልም ጨርሰው የኪታብን ምጥረት በጣም በከፍተኛ ነገር ደረጃም ስለነበር ከውጭ የሚመጡላቸው ኪታብ የሚቀሩ የሚነበቡ ሲጠባበቁ ወደ አኺራም ሁሉ እንደሐጀሩ ይነገርላቸዋል። ዛሬ በአፈድልና ሱጃአን እንኳ ያልደረሰ ብልሁል መራምን እንኳ በደንብ ያልቀራ ሁላ ነው እኛንን ዓሊሙ እያለ ሰዎቻችንን በዚህ መልኩ የሚደፍረው እነሱ ይበቃል ያሉትን ያስቀመጡትን ሁሉ የሚንቀው ማለት ነው። ሱብሃንአላህ። እና እንዲህ ያሉት ናቸው እና አባዬ ሾንከዬ ናቸው ዛሂዱ አልቃሻው ተቅዩ መሸህ ቡሽረ ለከሪም ገታ። ሱብሃንአላህ። ጠቅላላ እነዚህ ሁሉ በኢጅማዕ በጥቅሉ የኢትዮጵያ ዑለሞች በጥቅሉ በኢጅማዕ ያበቁትና የደገፉት ነው መውሊድ። ማንም ሰው በዛን ጊዜ አይበቃም ያለ ድምፁን ያሰማ አልነበረም። ከመደገፍ አስፈላጊውን ሁሉ ከማድረግ ይልቅ ማንም አካል አልበቃ አይበቃም አይቻልም ያለ ድምፁን ያሰማ የተቃወመ ሰው አልነበረም። ከየት መጣው? ሱብሃንአላህ። በሀገር ደረጃ እንደ ሀገር በመንግስት ደረጃ እንደ ክብረ በዓል ተደርጎ አሁን እንዲከበር ያደረጉት ሐጅ መሐመድ ሳኒ ሐቢብ ረሂመሁላህን እንኳን እንመለከት። ሐጅ መሐመድ ሳኒ ሐቢብ እሳቸውን እንኳን የሚመለከት የዕልም ደረጃቸውንና አቅማቸውን ለኢትዮጵያ እስልምና ያበረከቱትን አስተዋጽኦ እንኳን የሚያይና ታሪክ የሚያነብ ወላሂ እንደው ብዙ ነገር መመልከት ብዙ መውጣት መውረድ ሳያስፈልገው
ዑለሞቹ ያበቁት ነገር ብቁ አይበቃም ያሉት ደግሞ እንደማይበቃ መረዳትና መገንዘብ ይቻል ነበር ማለት ነው። ስለዚህ ዓሊሞቹ ያበቁትን ዕውቀትን ለበረካው ቀመሱ ሳይሆን እንደዚህ እንደ ከተማ ቃልቻ እንደነዚህ ሱፍ ለባሾች ሱፍ ለብሰው እንደሚጮውት በየሚደው እንደዛ ለበረካው የቀማመሱ ሳይሆን ዕውቀትን ዒልምን ከስሩ ቆፍረው በሚገባ ቆፍረው ለ40 ለ60 አመት ከዛም በላይ የቀሩ ዑለሞቻችን ያበቁት ጉዳይ ነው ማለት ነው። አንድ ግጥም በጠማረኩለት ለዚህ ተዛለኝና የዓሊሞቹ አውራ አቡበከር ሳሉ የሸሆቹ ሽታ ሙፍቲ ዑመር ሳሉ የኩትበ ሲታባት ዑመር ኢማም ሳሉ ምን ነው ነተጅሲም ሸህነን ሸህነን አሉ። አሪፍ ነው አይደል? አሪፍ ግጥም መጣይ ግጥም ባግባቡ የቀሩት ዒልሙን የቀሩት አሁን እንኳን በሐያት ያሉት እነ ሙፍቲን የሚያሉት ዓሊሞች በተደጋጋቢ በመድረክ ላይ እንደሚበቃና እንደሚቻል ካላህ ጋር ቢያዋድድ እንጂ እንደማያጣላ እየተናገሩ በጥላቻና በልህ ዓሊሞቹ ያበቁትን ነገር ለመጣል ወይም ለማጥፋት የሚደረገው ነገር የማይሆን ነገር ነው ይቀራል ብሎ እንደዚህ ይጠፋል ብሎ ማሰብ እንደተለመደው ዝም ብሎ በገንዘብ ኃይል በፕሮፖጋንዳ በቲፎዞ እንደግር ኳስ ምናምን እንደዛ ዝም ብሎ ማስፈራራት ይችሉ ይሆናል። በሐቅና በደሌል ግን የሚመጡ ከሆነ በዚህ ምንም አይሳካለች ተስፋቸውን ይቆረጡ። ወላሂ የኛ ዓሊሞቻችን ሁፋዞቻችን ማንንም ሳይኖር በፊት እነዚህ ሁሉ ተናጋሪዎች ከመጫዋቸው ድምጻቸው ሳይያሰሙ በፊት የነበሩት ሁሉ ሳይቀሩ መብቃቱን አረጋግጠው አልፈዋል። ስለዚህ እህቶቼ ወንድሞቼ አቅል ያለው ትንሽ ነገር ይበቃል ብዙ ነገር ብያለሁኝ ወላሂ በሚገባ ከኛ የሚጠበቀው ኢትባዕ ነውና ወንድሞቻችን ባስቀመጡበት መንገድ ቀጥ ብለን መጓዝ ይኖርብናል። ነሸ ሰይድ ኢብራሂም ጫሌ በዛሬ ዳዓያ ተቀይሯቸው ወንድሞቼ እህቶቼ አሊወዳደሩ አይቸው ናህመድ ዳንይን በዛሬ እንደዚህ ዛሬ ይብቅ ያሉ በሚያወሩት አትቀይሯቸው። ወላሂ የማይገናኙ የሰማይና የምድር ያለ ርቀት ያላቸው ሰዎች ናቸው። ስለዚህ ሐቁ እነሱ ባስቀመጡት መንገድ ስለሆነ ያለው በዛ መንገድ እንደቋስ። ስለዚህ ለነብያችን አለይሂ ሰላቱ ወሰለም ለ1497ኛው የሰይዳችን ወላዳ እንኳን በሰላም አደረሳችሁ በሰላም አደረሰን። ሁላችሁም ኢንሻአላህ ወደሚፈለገው ቦታ በመሄድና የሚፈለገው ነገር በማድረግ ወቅ ለመቃድርገን ወላዳውን በዱዓ በስቲግፋርና በሶላዋት በዚያራ በጀማዓ ሶላት ኢንሻአላህ በሶደቃ አብረን እናሳልፋለን ማለት ነው። ግን በዚህ አጋጣሚ አደረ የምለው ነገር አንዳንድ የሚሰሩ ሙንከሮች ስላሉ እነሱን መጠንቀቅ ያስፈልጋል። የሴትና የወንድ ቅልቅል አለ ይባላል። ወላሂ ይሄ ከሸሪዓ ውጭ ነው። እነዚህ ነገሮች እህት ወንድሞቼ በያገሩ ያላችሁ ሞሪ ለሚሄዱ እናቶቻችን ወንድሞቻችን አባቶቻችን አስረዱ አስተምሩ ኢንሻአላህ እናስተምራቸው። እንደዚህ ደግሞ ሽርክ ላይ ሊጥሩ የሚችሉ ነገሮችንም መጠንቀቅ አለብን። እዛ ሄደን ሸሆች እርዱም እንደዚህ አድርጉ ማለት ተገቢ አይደለም። የሚረዳው ረጆ አላህ ነው። ከሰው የሚጠየቀው እርዳታ አይነት አለ፣ ከአላህ የሚጠየቅ እርዳታ አይነት አለ። እሱን ለይተን ማወቅ አለብን። ስለትንም ስንሰል በአግባቡ ለአላህና ለአላህ ብቻ ማድረግ ይኖርብናል። ቦታው ላይ ሆነን ወንድም ጋር ሆነን አላህ ሆይ እንዲህ አይነት ሀጃ አለኝ ይህንን ያወጣህልኝ እንደሆነ እዚህ መጅት ላይ ወይም ገታ ላይ ወይም ዳና ላይ አምጥቻ ርጄ ለዚህ ለታዳኑ አበላለሁ በሚል ነው መሳሌ ያለብን እንጂ እገሌ ሆይ እገሌ ሸሁ ይሄን ካረክልኝ ልጅ ከሰጠኝ በጋ መጣልሃለሁ ፍየል አመጣልሃለሁ በሚል እንደዚህ አይነት አይደለም። ይህንን ጠንክራቸው እንድታስተምሩ አደራላችኋለሁ እና ተሰማነው ምን ተጠቀማለህ አድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።